የሚመጣው ሊፈታን ላንቺ ህይወት የተዘጋጀ ለማጥፋት የተዘጋጀ መንፈሳይ ነበር። የኛ ጉልበታችን ቃል እኔ ስናገር ነው ሄዶ እግዚአብሔር እዛ ቦታ ላይ ታሪክ የሚሰራ። በቃ እግዚአብሔር ሆይ ስራህን ልስራ፣ ሰላም ስጥ። እውነት ነው። እንደገና ሲበቅላ ያለው አሜን። ሰይጣን አውጇል። ትሽ ሰላም አሁን ሩጥ። እንደወጣት ነው አሁን የሚያረጋቸው። የለም የለም። ጌታ ያለ ጠባሳ ነው ኦፕሬሽን የሚያረጋው። አሜን። ጥላት ያዘጋጀውን ዛሬ እግዚአብሔር ይገለብጣዋል። አሜን። እግዚአብሔር ስላንቺ ሲል ሊያረግ ነው የሆነ ነገር። ሰማሽ? ብዙ ቦታ የተንከራተታችሁ ሰዎች ዛሬ እረፍት ይሆንላችሁ። አሜን። ካንቺ ቤት ውስጥ ከናንተ ዘር ውስጥ እሾክ ሊነቅል ነው ጌታ። አሜን። ሰማሽ? ከባድ እሾክ። ልክ ነው ምልሽ። አደገኛ መርገም አለ። እውነት ነው። እናትሽ ናቸው? አዎ። ምን ሆነው ነው? ወድቃ የ77 አመት ችግር እናንተ ዘር ውስጥ አለ። እሳቸውን የሚከተል 77 አመት ሆኖታል። እየተከተላቸው ከዘር ሀረግ የሚመጣ ያንን ጌታ ኢየሱስ ዛሬ ያቃጥለው። አሜን አሜን። ዘርጉጆቻችሁ የትኛው መርገም በኢየሱስ ስም የተሰበረ ይሁን። አሜን። እንጸልይላቸው በእምነት። ኃይሌ ማን ነው? የእግዚአብሔር ነው። በጌታ በኢየሱስ ስም ኤፍታና ጭፈቱ በኢየሱስ ትችላለህ። አቅም ያንተ ነው። አሜን። እኚህ እናት ይፈቱ። አሜን። አይምሯቸው በጌታ በኢየሱስ ስም ይስተካከል። አሜን። ከሕክምና በላይ ነህ። ኢየስ። የመጨረሻ አንተ ነህ። አሜን። ሰው ሄዶ ሄዶ አንተ ጋር ሲመጣ አታሳፍርም። እውነት ነው። ታሪካቸው ይቀየር። አሁን እጄ ላይ እሳት አርገ እንደሆነ በሰውነታቸው እሳት ይለፍ። አሜን። ዳሳቸው ሆሊ ስፒሪት። አሜን። መንፈስ ቅዱስ ጌታዬ ከዚህ ሰዓት ጀምሮ ካራዲያላስ አሁን እኔ ኃይል አልጠቀምም። ኃይል ያንተ ነው። በኢየሱስ ስም ከሰው አይምሮ በላይ ነገር ያ ማድረግ ትችላለህ። በኢየሱስ ስም ይፈቱ። አሁን አሜን። ይፈቱ። ፍታቸው። አሜን። እጃችሁን ዘርጉ። ይፈቱ። አንተ ግር ታማሃል። ደና እንድትሆን በኢየሱስ ስም ጸልያለሁ። አሜን። በኢየሱስ ስም ይፈቱ። አሁን አሜን። ፍታቸው ጌታ መንፈስ ቅዱስ በጌታ በኢየሱስ ስም ይፈቱ። እግር እንደነበረ እንዲሆን በኢየሱስ ስም ጸልያለሁ። አሜን። እሳት ይሁን አሁን። አሜን። መርገም ይሰበር አሁን። አሜን። ለምስክርነት ትመጣላችሁ። ከዚህ በኋላ መንከራተት በቃ። እናቴ ሰማሽ? ብርሃን በጨለማ ላይ ይበራል። ሰማሽ? ጌታ በላት ይለኛል። ብርሃን በጨለማ ላይ ይበራል። ከባድ ጨለማ ከአንቺ ቤት ሲንከባለላ ያለው እግዚአብሔር ጣልቃ ገብቷል። አሜን። ምለው መልእክት ገብቶሻል። እድሜሽ በሙሉ በሀዘን እንዲያልፍ ጠላት ረጅም ጊዜ ተከታትሏል። እውነት ነው። ይሄ ደግሞ ከዘር ሀረግ የሚመጣ መርገም ነው። ዘር ማን ዘር ውስጥ እናንተ ዘር ውስጥ ስኬት እንዳያገኙ የሚያደርግ ሁል ጊዜ ወንድንና ሴትን የሚ ቅድም እኔ ወንድም የጠየቅኩሽ በመርገም የተያዘ ትውልድ እንዳላየው እግዚአብሔር ዛሬ ሰብሮታል። በጣም ትፍጨርጨራላችሁ ለመውጣት ግን ኬላ አለ። ልክ ነው። በተለይ አሁን አንቺ ኬላ አለብሽ። ብዙ ነገር አለሽ፣ ግን ገደብ ውስጥ ነው ያለሽ። ተወስነሽ ነው ያለሽ። ብዙ ነገር አለ። የትም ቦታ ላይ ለማድረግ የምትችው አቅም አለሽ። ትልልቅ ነገር ነው የምታስቢው። ትልልቅ ቢውልዲንጎች ያለው። ልክ ነው። እና እነኛ ታስረው ነው ማየው። እንደ ሰራሽው አይደለም። ማጋዳ ሴቴ ፕራዲያስ አጨብጭብ። ዛሬ መፈታት ይሆናል። አሜን። ትንቢት የሚመጣው ሊፈታ ነው። ይኸውልህ መጽሐፍ ቅዱስ ትንቢት ምን ይላል? ያጽናና። ስትተነብይ ይኸው ከነቢይ አፍ ቃል አይጠፋም።
የኛ ጉልበታችን ቃል እኔ ስናገር ነው ሄዶ እግዚአብሔር እዛ ቦታ ላይ ታሪክ የሚሰራው። አለ ብዙ ቦታ ላይ ታስሮ ነው ማየው። በጣም ወደረኞችሽና ያለው በጣም እንደው ማጋቫንታ ፕራዲያስ 2010 ላይ ላንቺ ህይወት የተዘጋጀ ለማጥፋት የተዘጋጀ መንፈሳዊ ነበር። አላውቅሽም። ይኸውልሽ ዛሬ እግዚአብሔር ያንን ገመድ በጥሶታል። አሜን። አለ ብዙ ነገር ሰርተሽ ለማለፍ ስትፈልጊ ተገድበሽ ነው ማየው። ልክ ነው? እውነት ነው። እግዚአብሔር ይበጠስ። እዚህ ቤት የተነገረ ነገር ዛሬ ይሆናል። ያስ አሁን ስትነብይ ዛሬ ማታ ይሆናል። አሜን። እስቲ ተበጠሰ በላ እንዴ! ተበጠሰ። እዚህ ጋር ነው ፋሚሊያችሁን እየታገለ ያለ ከርሳያ እየታገለ ወንድሞችሽን ጠየቁ፣ እህቶችሽን ጠየቁ። አንድም ምንም ያጣችሁት ነገር የለም። ብዙዎቻችሁ አላችሁ፣ በብር ደረጃ ብዙዎቻችሁ አላችሁ። ግን ስትራግል አለ፣ ትግል አለ፣ ፋይት አለ፣ እንዳታልፉ የሚያደርግ የዘር ማንዘራችሁ። አሜን አትልም? ይሰበር። ዛሬ ቀንሽ ነው። አሜን ብዬ ነው የመጣሁት። ዛሬ ማታ ሳይ ነው የዩቲዩብ ላይ በጣም ሳይ ብዙ እስከ ለሊቱ 8 ሰዓት ድረስ እከታተል ቆየ ነብዩ ጌታ ወይ በቃ ይሄን ነገር መሄድ አለብኝ ብዬ። ዛሬ ቀንሽ ነው። አሜን። ይኸውልሽ በመንፈሳዊው ዓለም ሳይ እንገፋ ደግሞ ቆምሽ፣ እንደገና ገባሽ፣ እንደገና አሁን ደግሞ የሚገርምሽ ነገር ሁለት ጊዜ ለህይወትሽ። ይኸውልሽ ዛሬ እግዚአብሔር ከነስሩ አሜን ችግራችሁ ምንጩን አደረገ። አሜን። እግዚአብሔር ሰው አሜን። መተሽ ትመሰክሪያለሽ። እመሰክራለሁ። እስከ ዛሬ የሚገርም ነው። እስከ ዛሬ ድረስ አይተሽ የማታቂውን ሰላም ዛሬ ታያለሽ። አሜን። አሜን። ጌታ ሆይ እኔ እረፍት ነው የምፈልገው እያልሽ ነው ያለሽ። እውነት ነው። እግዚአብሔር በቃ ማረፍ፣ በቃ ሰላም እፈልጋለሁ። እውነት ነው። በቃ እግዚአብሔር ሆይ ስራህን ስራ፣ ሰላም ስጠኝ። እውነት ነው። ይኸው ግን አሁን ትግል አለ። ይሄ ትግል ዛሬ ተሰብሯል። አሜን። ኢየሱስ ጌታ ነው። አሜን። ከአንቺ ጋር ለስምንት ሰው ነፃነት ሆኗል። አሜን። እግዚአብሔር ጣልቃ ገባ። አሜን። ይሁንላት። የእግዚአብሔር ኃይል በለዋ ላይ ጠራው። አሜን። ምርኮሽ ተመለሰ። የክርስትና ምርኮሽ። አሜን። ኢየሱስ ጌታ ነው። አሜን። ምርኮዋ ይመለስ። ሃሌሉያ። በኢየሱስ ስም የእግዚአብሔር እሳት ለዋ ላይ ይቀመጥ። ሃሌሉያ። ለምን እንደሆን ታውቂያለሽ? ጌታ ወይ ሳላገኝ ለይህን ነው እያልሽ ነው ያለሽው። ገና ስነሳ እውነት ነው። በቃ እግዚአብሔር ልብሽ ውስጥ ገባው በመንፈሴ እና ሳላገኝ በቃ የሆነ ነገር ሳላገኝ ለይህን ነው እያልሽ ነው። ግን ያንቺ ነገር በቃ የአብርሃም ነገር ሲሰራ ተሰርቷል። አሜን። እጄን ያዥ። የእግዚአብሔር ክብር ለዋ ላይ በጣም የምትፈልግ ጌታን አንተን ወደ እሷ ጠርቻለሁ። የእግዚአብሔር ኃይል ከኋላ ሳት ሳት ተሰበረ። አጨብጭብ ለጌታ ክብር። ሳት ሳት አሜን። ይኸው ሲሰበር ቀንበር ይሰበር። ማካፕራ ሳዲያስ ነጻቱ ሳት ከኋላ ሰው ቀኗ ይሁን። አንድ ሁለት የትኛውም የሚከተላት ይሰበር። እዚህ ተነሽ። እኔ ነኝ የጌታዬ መንፈስ። ሳት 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 አትሞችም፣ በህይወት ትኖሪያለሽ። አሜን። ሞትሽን የሚፈልጉ ሁሉ ዛሬ እነሱ ጠፍተዋል። አሜን። ያልተዘጋጀ ወጥመድ የለም፣ ወጥመድ ተሰበረ። አሜን። እኛም ምን አለን? አሜን። ማምለጥ ሆኗል። በቅርብ ቀን መተሽ ተመሰክራለሽ። ብዙ ፋሚሊ ካንቺ ተነሳ። ወደ 8 የሚሆኑ ሰዎች ተፈተዋል። አሜን። አጨብጭቡ ለጌታ ክብር። እቺ ብላቴና እግዚአብሔር ሲያሻግርሽ አየው። እጅሽን ይዞ ለረጅም ጊዜ የጮሽው ጩኸት፣ የጸለይሽው ጸሎት ዛሬ ተመለሰ። አሜን። እግዚአብሔር አሻገረሽ። የተዘጋ ነገር ሲከፈት አየሁ። አሜን። ጩና ተከፈተ በሏል። አሜን። በመላው ሰውነትሽ ላይ የታወጀ አዋጅ አለ።
ደምሽን ያዘ ስጋሽን ያዘ እና ይወልሽ አንቺን ዊልቸር ላይ ለማስቀመጥ ጣላት ወስኗል እንደዚህ እግዚአብሔር ዛሬ ገለበጠው አሜን እኔ ዛሬ ጸልልሻለሁ ኃይለኛ ኃይል ይመጣል አሜን የእግዚአብሔርን ኃይል ጠራን ነው እንዱ በዋዛት ሞጭ እኔ ያለኝ ቃል ነው እኔ ቃል ስናገር ጌታ አክኖሌጅ ያረጋል አሜን በመንፈስ ዓለም ላይ አሜን እንደዚህ በሏት አዋጁ ተገልብጧል አዋጁ ተገልብጧል የሐኪም አዋጅ ሲገለበጣል አሜን ነው መጪ እዙን ገላግላት አው ትገላግል አኔ አላቀም እኔ አላቀም ወነት ለእግዚአብሔር የኔ ጌታ ይችላል አይችልም ይችላል ይላችሁ ጌታ ያለ ጠባሳን ኦፕሬሽን የሚያደርገው ጠጠር ካለባችሁ ጠጠሩን ሌላ ራዲያስ የሆነ ፌላሪቲ ግን ከዚህ ሴት ላይ እንደገና ሲበቅላ ያሉ አሜን ሰይጣን አውጇል ባንቺ ላይ አዋጅ አውጇል ላዲጋኖ ሴቴ ፕራዛ አሁን ሻውሽ አንቺ ሰውነትሽ ደና ነው ሰይጣን ያወጀው ይሄ ካንሰር የሚባል አዋጅ አውጇል ባንቺ ላይ ልክ ነው ስለዚህ ከካንሰርና ከኢየሱስ ሴቱ ይበልጣል ኢየሱስ አላቀም አይደል አላቀም እኔ ከካንሰርና ከኢየሱስ ማን ይበልጣል ኢየሱስ አንተ ካንሰር በሉት አንተ ካንሰር ዛሬ ኃይለኛው ኢየሱስ ኃይለኛው ኢየሱስ ስለመጣብህ ከሰውነቷ ላይ ለቀሃት ሂድ በሉት ሂድ ያ ብራንስ ይበራል እዚ አንጀት ሶስት ልክ ነው እስቲ ተሰበረ በሉ ተሰበረ እዚ አንጀት ሶስት የታወጀ አዋጅ አለ ስለዚህ መዳንልስት አሜን መዳንልስት ነይ አፍሽ ላይ ከኋላ ሰው ይሁን ሰባቴ እግዚአብሔር ቁጥር ነው አባቴ እኔ ጋር መሆንህን ማየት ፈልጋለሁ አንድ ሁለት ይነቀል ዩ የመንፈስ ቅዱስ እግዚአብሔር የልጅነትሽን ኪዳን አሰብኩ ይላል ከኔ ጋር ያሳለፍሽውን አሰብኩ ከኔ ጋር የጮሽውን አሰብኩ ከኔ ጋር የተጓዝሽውን አሰብኩ ቬላ ባራ ዩ መንፈስ ቅዱስ ባይል መጣለው አለኝ በጌታ የመንፈስ አንድ ያባቴ መንፈስ አንድ ሁለት ሰዓት ዩ ምርኳ ተመለሰ ከኋላ ተጠብቋት እሳት ትሞላ ሰዓት የጌታ ክብር ሳት ያጅጅን ማራካሳ ቴፕራዞሎ ኮቦሮ ሳት ያው ገባ ያባቴ ሳት አጨብጭበ ለጌታ ክብር እኔ እንደውም ጌታን ማየት ተፈልጋለሁ በሷ ምን ተሰማይ ሲጸልልሽ ደስታ አሜን እዚህ ጋር ህመም ነበር ወጥሮ ይዞኝ ነበር እንደው አሁንስ አሁን ቀለለ አሜን ነገር ተገልብጧል ሂጂና ተመርምረሽ በሙሉ ልብ ነው እኔ ከኔ ጋር መኖር ማየት ፈልጋለሁ ጡና ተገልብጧል በሉ ለምስክር ነኝ ና አባት ና Dalia do sopranicas Igreh kono igreh
ይወቀው እኔ መዘመር የለም ጌታ ያደረገው ሰማም አልሰማም ጠላቴ ቆርጦን ቆርጦን ይወቀው እኔ መዘመር የለም ጌታ እስቲ ቀጥ ብለህ ተራመድ አባት ቀጥ ብለህ ተራመድ እስቲ ቀጠሮ ይገልበጥ ስንት ልጅ ወለድሽ ስንት ጡት አጠባሽ ሁለት አጠባሽ መውለድ ትፈልጊያለሽ አዎ ግን ሰይጣን አወጀ አዎ ጡትሽ ሰላም ነው ጡቴ ላይ ነው ካንሰር ቆስሏል ይድረቅ አሜን ይድረቅ አላቴ ጋባስ በኢየሱስ ስም ይነቀል በጌታ በኢየሱስ ስም አሁን አንሳት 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 እኔ ነኝ አንድ ሁለት ሶስት መንፈስ ተነሽ አሁን ህመሙ ይጠፋል አሁን ጌታዬ መንፈስ ቅዱስ እኔ ነኝ ሰዓት 1 2 ጠብቋት ከኋላ ውጣ ጀና ክራዝ ቬንታ ፕራዚ ውጣ አንሷት አንሷት በኢየሱስ በኢየሱስ ውጣ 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 እስቲ ግለጨው አሁን ይወጣል መርዚው ይውጣ ዘርጉጆቻችሁን በኢየሱስ ስም ስልጣን በኢየሱስ ውጣ በኢየሱስ ስም ውጣ ውጣ ከጡቷ ላይ ውጣ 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 ኤድ ውጣ ውጣ ከውስጧ ውጣ ከጡቷ ላይ ዘርጓ እንዴ እሳት ታንክ ዩ ጂሰስ አስተኛ እሳት ሰላም ይብዛላት ለቢላ ሳልፈና አንሰጥም ከዛሬ ማታ ጀምሮ ደርቆ ይደር አሜን ምን ነው አሜናቲ አሜን ደርቆ ይደር አሜን ቃል አወጣውበት አሜን በልሽቷን ረገማት ደረቀች ይላል ቃል አወጣ በኢየሱስ ስም ደርቆ ይደር አሜን ቴንክ ዩ አይችልም በፍጹም መሄድ አልችልም በቃ ወዲ ወዳ መዛው አብጧል እዚህ ጋር አብጧል አሁንም አለ እስቲ ይውጥ አለ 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 ይጥፋ እንደባብ ነገር ይሄድብ እንደባብ በጌታ በኢየሱስ እንደባብ ማተደባቸው ሂድ ሄድ ሄድ በሰማቸው የተደገመ ድግምት ድግምጥ ይው እጅ ላይ ይታወቀኛል እባብ ውጣ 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 ለቀ ሄድ ከኋላ ሰው ይውጣ
አሜን። ይኸው ሄደ ሄደ። እንደ ወጣት ነው አሁን የሚያረጋቸው። አጨብጭቡ እስቲ። እንደ ወጣት እንደ ወጣት እሳት ወረደ። ራባጋ ሳካራባሽ ራባባባ ሳታባራባ የራባባ ሳታራጋ። አጨብጭብ ለጌታ ክብር ብድግ ብለ ናይ ማየ ሩጭና ወደዚህ እስቲ ሩጭ እያንቀሳቀሽው እስቲ ማየ አንድ መዳኔ ልስጥ መጥሽ መስክሪ። እሁድ ወይ አርብ ከዚህ ማታ ጀምሮ አለቀ። እስቲ ቆይ ማየ እዩ እስቲ አሁን እስቲ እዩ ትከሻሽ ላይ እዚህ ጋር ያበጠው ጉዲው አለ እንዴ? የለም የለም ምንም የለም። ምገርም ነው። ዛሬ በኢየሱስ ስም እንጩ ይድረቅ። ከላያቸው ላይ መርገም ይሰበር።